Kenny Alen is my name. Kenny Alen እባላለሁ ዋሽንግተን ዲሲ ነው የተወለድኩት ዘፋኝ የዜማ ደራሲ የሙዚቃ አዘጋጅና እንዲሁም የፋሽን ዲዛይነር ነኝ አዲስ አበባ መኖር ከጀመርኩኝ 14 አመት ሆኖኛል እንኳን ወደ መኖሪያ ቤቴ ሙዚቃ ስቱዲዮና እንዲሁም የመስሪያ ቦታዬ በሰላም መጣሁ I've produced 8 albums. እስካሁን 8 የሚሆኑ የራሴ ሙዚቃ አልበሞች አዘጋጅቻለሁ ከሌሎች አርቲስቶች ጋር ደግሞ በመሆን ወደ 10 ወይም ከዛ በላይ ይሆኑ በተለያዩ ዓለም ሀገራት ላሉ አርቲስቶች ሰርቻለሁ ኢትዮጵያውያንም ይገኙበታል በርካታ ነጠላ ዜማዎችን ሰርቻለሁ እዚህ ሀገር ከመምጣቴ በፊት በትውልድ ቦታዬ ዋሽንግተን ዲሲ ያለው ብዙ አለኝ በአጠቃላይ ለ25 አመታት ውስጥ በዚህ የሙዚቃ ህይወት ውስጥ ኖሬያለሁ I've been at it for about 25 years. I got this message for you, girl. Well, it seems that I was never on time. Still, I got this message for you, girl. The first artist that I produced when I was since coming to Ethiopia was Sydney Solomon, who's a reggae artist from Jamaica. And then from there ኢትዮጵያ ከመጣው በኋላ ለመጀመሪያ ጊዜ ያዘጋጀሁት ሙዚቃ የሲድኒ ሳሎሞን ነበር እሱ የሬጌ ሙዚቃ አቀንቃኝ ሲሆን ጃማይካዊ ነው መጀመሪያ የኢትዮጵያን የሙዚቃ ኢንዱስትሪ ውስጥ መግባት በጣም አስቸጋሪ ነበር ምክንያቱም የአድማጩን ጆሮ የሚገዛ ሰው ነበር የሚፈልገው በዚህም ብዙ ሙዚቀኞች ወደኔ አይመጡም ነበር ለራሴ ኮራውበትን ስራ ከጋሽ አበራ ሞላ ጋር ነበር የሰራሁት ያምራል ሀገሬ የሚለው ነበርና ከእንደዚህ ካለ ሰው ጋር በመስራት የራሱ ኩራት ይሰማኛል experience to work with traditional musicians especially Gash Abra Mola who's like probably one of the most talented people I've ever met in my life so I first came to Ethiopia as I was performing with an artist named Wayna who's a singer Ethiopian ወይና ከተባለ አርቲስት ጋር በመስራት ነበር መጀመሪያ የመጣሁት እሱ የኢትዮጵያ ዘፋኝ ነው ነገር ግን ያደገው ዋሽንግተን ዲሲ ውስጥ ነው አንድ ላይ ኮንሰርት ለመስራት ነበርና የኮንሰርቱ አስተዋዋቂ ተነጋግረን ቱር ለመስራትና ከዛ በኋላ በአውሮፓ በእስያ አሜሪካን እንድንሰራ ተነጋግረን ነበር ግን በአፍሪካ አልሰራንም ነበር ስለዚህ ደስተኛ ሆንኩኝ ለመስራት አፍሪካ መጥቶ ለመስራትና ለ6 ወር ታስቦ የነበረው የካርለም ጃዝ የተጀመረው ለ4 አመት ከግማሽ ቀጠለ ከዛ የሬዲዮ ፕሮግራም በአፍሮ ኤፍኤም 105.3 ላይ በሳምንት 5 ቀን በቀን ደግሞ ለ4 ሰዓት ጀመርኩኝ በመቀጠል ወደ ፊልም ኢንዱስትሪ ነው የገባሁት እንዲህ ያለ ከብዙ አርቲስቶች ጋር አብሬ ለመስራት በቅቻለሁ ባዘጋጅነት ማለት ነው and then went on to do some movies, some Ethiopian movies, and then started working with more and more artists as a producer. When I first came to Ethiopia, Addis Ababa specifically, I liked it because it felt like a small town, you know? It's a big city, but it felt like a small town. Like you could go places and you would run into people that you knew. መጀመሪያ ኢትዮጵያ ስመጣ በተለይ ደግሞ አዲስ አበባ ነው በጣም ነው የወደድኩት ምክንያቱም አነስ ያለች ከተማ ነች እኔ ከመጣውበት ከተማ ሳነጻጽረው ማለት ነው ትንሽ ከተማ ነች ያልኩኝ አይደለም ትልቅ ከተማ ነው ግን የተሰማኝ እንደ ትንሽ ከተማ ነው የምታውቃቸው ሰዎች በቅርቡ ታገኛለህ የምትፈልገው ቦታ በጥቂት ሰዓት ትደርሳለህ ዋሽንግተን ዲሲን ከመሰለ በጣም ሰፊ ከሆነ ቦታ መጣ እዚህ ሁሉም ነገር በቅርብ ሲሆን ያስደስታል ያንን ደግሞ ወድጄዋለሁ ረጋ ያለው የከተማው ፍሰት ተመችቶኛል ቀኖቹ ረጃጅም ናቸው መስራት የፈለኩትን በደንብ ሰዓት ሰጥቼ እንድሰራ አድርጎኛል ነገሮችን ለመፍጠር እድል ፈጥሮልኛል ጊዜውና ቦታው አመቺ ነው ለኔ ለራሴ በፈጠራ ስራ ላይ ብቻ እንዳተኩር ራሴን ገድቤያለሁ
ፈጠራ ላይ ብቻ እንድሰራ ነው የምፈልገው ብዙን ጊዜ ምሽት ስራዎች ላይ ነበር ጊዜን ማሳለፈው ሰዓቴና አቅሜን ግን አሁን የፈጠራ ስራዎች ላይ ሰዎች and I just really focus on creativity like I'm not really as I was in nightlife for a long time I don't really deal with nightlife so much I just really focus all my time and energy on creativity Just a boy stories of the greats I would explore and each one would have a struggle time never easy always a grind and there were visions in my head that I'd later see and there were people who would walk along this road with me there were times when I first came here, I played with a band called the 4-Star Band, which was Bibi Shah, Joe, Dawit on keyboards, Tamara on drums, and they were very wise uncles to me, you know, and I learned a lot about Ethiopia. መጀመሪያ ስመጣ አብሬያቸው የሰራሁት ባንድ the 4-Star Band ይባላሉ። ቢቢ ሻህ፣ ጆ ዳዊት ኪቦርድ ላይ ታመረ ድራም ላይ በውስጡ ነበሩ በጣም ጎበዝና ታታሪ ናቸው ከነሱ ጋር ስለ ብዙ ኢትዮጵያ ነገሮች ተመረያለሁ የበሰሉ ሰዎች ናቸው ለኔ እዛ መጀመሪያ ደግሞ በጣም ጥሩ እንደነበር ይሰማኛል መስራት ያለብኝንና የሌለብኝን ተመረየበታለሁ ያን ያህል ደግሞ ከኔም የተማሩት ነገር እንዳለ ይሰማኛል ከዛ በመቀጠል ከማህሪ ብራዘርስ ባንድ ጋር ነበር የሰራሁት በጣም ጥሩ የሆነ ጊዜ አሳልፍ ያለው በመጨረሻም የራሴ የሆነ ባንድ አቋቁሜ መስራት ጀመርኩኝ በስብስብ ውስጥ የተለያዩ የሙዚቃ መሳሪያ ተጫዋቾች ነበሩ ከተለያየ ቦታ ይመጡ ማለት ነው ከዚህ ባንድ ጋር መስራ የነበረው በቀጥታ ሙዚቃ ወይንም ላይቭ ነበር አብሬያቸው ከሰራሁት አርቲስቶች ጋር ማለት ነው አብዛኞቹ እንደዚህ አይነት አካሄድ ነበራቸው ለአልበም ብቻ ሳይሆን በተለያዩ ቦታዎች እየዞሩ ለመስራትና እኔ ወደ ሙዚቃ ቅንብሩና የሙዚቃ ዝግጅቱ ስገባ በዛ ያሉ አርቲስቶች በኔ ስቱዲዮ መጥተው አልፈዋል ዘሪቱ ውሸታም የተባለው ነጠላ ዜማ ሚክስ አድርጌላታለሁ ጆኒ ራጋ በበለጠ ተፈላጊ እንደሆነ የራሱን ከፍተኛ አስተዋጽኦ አድርጎልኛል ከቅርብ ጊዜ ወዲህ ደግሞ በሳውንድ ኢንጂነሪንግነት የቀጥታ የሙዚቃ ዝግጅቶች ላይ እየሰራው ነው በጣም ደስ ብሎኝ ነው የምሰራው በቅርቡ ለዛ አዋርድ ላይ በዚሁ መስክ ሰርቻለሁ በዚህ ፕሮግራም ላይ ብዙ በዚህ ስራ ዘርፍ ውስጥ ያሉ ሰዎችም ነበሩ በብሔራዊ ቲያትርም ይህንኑ አይነት ስራ ሰርቻለሁ ሁሉም ጋር ስሰራ አንዱን ከሌላው ያጣመርኩኝ ነው የምሰራው ማለት በዲዛይኒንጉም በሙዚቃውም ባለው የቀለም መስተጋብርና አርቲስቶች ስራቻቸውን የሚያቀርቡበት አካባቢ ስለሆነ ማለት ነው እንደዚህ አይነት ቦታና እኔ ራሱ ደስተኛ መሆንበት ነገር ነው everything I try to do I tried to make it feed the other things that I do which is why in this space I do design and music because I'm inspired by the colors around it artists bring their works here and I get to have these colors around me and it excites my creativity The music usually start I usually start with music either መጀመሪያ ስራ ከሙዚቃው ጀምራለሁ በጊታር ወይንም በኮምፒውተር በመቀጠል ዜማውን በሎሆሳስ ለመስራት ሞክራለሁ በተደጋጋሚ ስለው ቃላቶች ራሳቸው በቦታው እንዲገቡ አድርጌ ነው ማረቀውና በጭራሽ ግን በቃላት ጀምሬ አላቀም የቋንቋ ጥናት ስለተማርኩኝና እንግሊዘኛ ያፍ መፍቻ ቋንቋዬ ስለሆነ እንዲሁም ደግሞ ስላጠናሁትም ብቻ ሳይሆን ዜማው መጀመሪያ ይገዛኛል ለዛ ነው ለሱ ቅድሚያ የምሰጠው ቃላቶቹ ሁለተኛ እርምጃ ናቸው so like and I studied literature so I do know words but I feel music I studied words but I feel music more it depends on if I'm doing like say if someone comes and says okay I have a song and I want you to produce it I mean I could do it probably in about 2 hours like the basic ለምሳሌ ሙዚቃ አምጥቶ አዘጋጅልኝ ካለኝ አንድ ሰው መጥቶ በግምት በ2 ሰዓት ውስጥ ያልቃል
መሰረታዊ አቀማመጡን ማለት ነው የራሳቸውን ድምጽ አስገብተው እኔ የተወሰነ ነገር አስተካክዬ የምሰጣቸው ከሆነ ደግሞ ቢበዛ ከ5 እስከ 6 ሰዓት ይወስዳል በሁለት ቀን ጊዜ ውስጥ ማለት ነው ሙዚቃ ውስጥ ነው በሱ ራሴን መግለጽ ይቀለኛል ከትንሽነቴ ስለጀመርኩኝና ሙዚቃ ላይ ከቆየ ቤተሰብ ስለመጣው ከዛ በላይ ግን ለመማር ካለኝ ፍላጎትና አንድ ነገር ከ10,000 ሰዓት በላይ ከቆየበት ማስተር ታደርገዋለህ እንደሚባለው እኔም ከዛ በላይ ቆየ ይመስላል and I strongly believe that I'm over 10,000 hours on music production since the last 20 years into our lives again saying ooh I love you and I want you to know right now ooh I love you I mean the mood for me is not having anything else to do later like I can't create easily when I have to go somewhere after 3 hours I usually create when I have very long periods of time where I can አዲስ የሆነ ሙዚቃን ለመፍጠር ብዙ ጊዜን ይፈልጋል ትሞክራለህ ትገጥማለህ ብዙ ድካም አለው ስሰራ ሁሉ ጊዜ ዛሬ አዲስ ነገር ጀምሬ ሳልጨርስ ሌላ ነገር መሞከር አልፈልግም እስከ መጨረሻው መቀጠል ፈልጋለሁ አንድ ነገር ይዤ መጨመርበት ካለ ያየው ማለት ነው ሙሉ ሰዓቴን ሰጥቼ ነው ምሰራው አንዴ ስሜት ውስጥ ስገባ የራሴን ልብስ ማጠብ እስከረሳበት ድረስ ነው ጊዜ የምሰጠው ጧት ስነሳ በሪና መስኮቴን ከፍቼ ውስጥ ሰርቼ ውጭ ሆኜ አዳምጣለሁ እዚህ ቦታ ላይ ሲሆን መፍጠር የምችልበት አካባቢያዊ ነፃነትን አገኛለሁ እሱን ደግሞ በጣም ወደዋለሁ where I'm listening inside and I go outside and listen to it from the outside this is a like space when I say space this is also the space that that I love to have and it helps me to be more ways you can barely see when you feeling overwhelmed sometimes you just got to breathe cuz even in the hour darkest you can find a little light grateful for the simple things especially the gift of life every morning that I wake up heart is still beating my first album came out in 1997 and from that time I have never really stopped የመጀመሪያው አልበሜ በ1997 ነው የወጣው ከዛ ጀምሮ መስራቴን አቋርጬ አላቀም ሁሉ ጊዜ የሚያስደስተኝ አንድን ስራ ሲጨርስ ነው ያኔ የፈጠርኩት ነገር ያስደስተኛል ለምሳሌ አሁን 8ኛ አልበሜን ጨርሻለሁ ቀጣዩ ደግሞ ለቀጣዩ ደግሞ ለመጀመር ተዘጋጅቻለሁ ልክ እንደጨረስኩኝ እንደገና ሌላ ለመጀመር ተዘጋጃለሁ እና እንደ አንድ የህይወት አካሄድ ነው ማየው አልበሞቼን እንደ ግለ መዝገብ ናቸው እኔ ላይ የሆኑ ነገሮችን እንደመመዘግብባቸው አይነት ነገር ከዚህ በፊት ያላወራኋቸው ነገሮች አብዛኛውን ለመስራት ስሜቴን የሚያነሳሱ በህይወት ያሳለፍኳቸው ነገሮች ናቸው ሙዚቃዎችና ፊልሞችን ያለ ማቋረጥ ያለው ሰማለው እነሱ ደግሞ ሐሳቦች እንድፈጥር ገፊ አበረታች ግብአቶቼ ናቸው ሐሳቡን በአጠቃላይ እኖረዋለሁ ይይዘዋለሁ እለቀዋለሁ እንደገና ደግመዋለሁ ያንን ነገር እንደዚህ ነው ማሳልፈው concerts on YouTube then go out to the club at night and spend money and like get my ears blasted so I think the process really is live it capture it release it repeat even if I don't reach the moon maybe I can rest amongst the stars there's a stand for melody dancing where we are and even if I leave the past behind and stay in a present state of mind there's a chance that I might be still longing for tomorrow my new album is coming out this week and the collaborations are a lot of them are friends of mine actually the people who I have on this album with me I wanted to make them really like people who I really like I'm friends with in real life because I believe አዲሱ አልበሜ በዚህ ሳምንት ይወጣል አብሮኝ የሰሩት የሥራ ባልደረቦቼ ብቻ አይደሉም በህይወቴም በጣም ጥሩ ጓደኞቼ ናቸው ህይወትና ጥበብን አንድ ናቸው ብዬ ስለማምን
ማለት ነው ፕሮዲዩሰሩ አብሬው ሁለተኛ ደረጃ ተምር ያለው ሁለት ሙዚቃ ላይ አለ 18 E+ ሳይንቲስት ይባላል ከበርሊን የመጣ ፕሮዲዩሰር አለ አባቱ እዚህ ንግድ ላይ የሚሰራ ማለት ነው ብዙ ሙዚቃዎች ልኮልኝ አንዱ ግን በደንብ ተስማምቶኝ የአልበሙ መጠሪያው ላድርጌዋለሁ ማይንድ ኦቨር ማተር ማለት ነው የቼሎ መሳሪያ ተጫዋች አለች ቶሜ ካሬድ ከኒውዮርክ እንድሪስ ሐሰን አለ በማሲንቆ ጣሰው ወንድም አለ በዋሽንት 3-4 ሙዚቃዎች ላይ አስተማሪ ሻን ሪክመን ድራምስ ይጫወታል ኢኖክ ከካሜሩን አለ ግን ናይጄሪያዊ ነው ኤቢኒ ጆሴፍ ድምጻዊ ነው እንግሊዛዊ ነው ግን ከካሪቢያን ጆናተን ኩፐር ሳክስፎን ላይ አለ ጆርጋ መስፍንም ሳክስፎን ላይ አለ አሃዱ ቤትስ ወጣት የሙዚቃ አዘጋጆች ናቸው አንድ ሙዚቃ አዘጋጅተዋል ከአልበሙ ከማምናቸውና ከመወዳቸው ሰዎች ጋር ነው የሰራውት ከእንደዚህ አይነት ሰው ጋር ስትሰራ ግንኙነትም ይጨምራል የምትሰራውም ነገር ያማረ ይሄዳል ማለት ነው እና የረሳሁትም ካለ እንግዲህ መለስበታለሁ ግን ያው ብዙ ጊዜ እንደዚህ አይነት ሰዎች ናቸው ገብቷል አሁን እዚህ ቦታ ላይ እንድደርስ የሚያረጉና የረሳሁት ካለ መለስበታለሁ በኋላ I hate leaving people out because I think this is the moment why you work with people is to also expand their network of music and so if I've left anybody out I'm going to come back to that Gather up and we rollin', we gon' hit the road. We can let go, let's hit the highway. Get away from the madness, lay back and let it flow. We gon' sell. I mean, I'll be really honest, is that ever since I worked and performed music at Harlem Jazz, doing cover songs, I have had a difficult time ከመጀመሪያም ጀምሮ ሃርለም ጃዝም ያለው የሌሎች ታዋቂ አርቲስቶችን ሙዚቃ አስመስዬ ሲሰራ ጥሩ የሆነ ነገር አልነበረም ማለት የሰራሃቸው ሙዚቃዎች ለህዝቡ እንዲደርሱ የሚያረጉት ሰዎችና የሙዚቃ አዘጋጆች ትንሽ ችግር አለ ማለት የሙዚቃን ኢንዱስትሪ በሙዚቃ ሳይዱ የተረዱት አይመስለኝም ምክንያቱም ኬንያለን ብዙ ጊዜ እንግሊዘኛ ሙዚቃ ስለሚሰራ በቃ እንግሊዘኛ ብቻ ነው ብለው ያስባሉ እና እንደዚህ አይነት አስተሳሰቦች ሲኖሩ ደግሞ እኔ ራሴ ሙዚቃዬ እንደፈለኩት ህዝቡ ጋር ደርሶ ተደማጭነት እንዲኖረው ደግሞ አላደረገኝም እና ሰዎችም ደግሞ መንገድ ላይ ሲያገኙ ሄይ ኬኒ ምን አዲስ ነገር አለ ወይ ምናምን ይሉኛል እንግዲህ እኔ እስካሁን ድረስ በኢትዮጵያን ሙዚቃ ኢንዱስትሪ ውስጥ የራሱን ብቻ በራሱ 5 አልበም ድረስ ያዘጋጀ ሰው ያለ አይመስለኝም እስከማውቀው ድረስ እና ደግሞ በዚህ በስራዬ አካሄድም ደግሞ ሰዎች እንደሚወዱኝ እርግጠኛ ነኝ ለራሴ የሚሰማኝ ስሜት እንደዚህ አይነት አስተሳሰብ ስላለ በዚህ ሰዓት ላይ እኔ ኮንሰርት ማዘጋጀት አልፈልግም ምንድነው ማራገው ሞዳቸውንና ማከብራቸውን ሰዎች በትንሹ የሆኑ ሰዎች ጠርቼ ከነሱ ጋር ነው ጊዜ ማሳለፍ የምፈልገው ሜቢ ከዛ በኋላ ነገሮች እንዴት እንደሚሄዱ እንግዲህ አላቅም እስቲ ያየነው ምን ሄደው ነገር ነው የሚሆነው like if you plant great seeds in the ground you're going to get good growth so there'll probably be a concert and I'm looking forward to it What People gonna shout when they don't know what to say People gonna fight when they don't know how to slay People gonna run when they don't know where to go Everywhere you walk, them a talk What I've worked and been around some of really amazing musicians in America ከነበርኩበት የአሜሪካን ከተማ በጣም ብዙ ታዋቂ ሙዚቀኞች ጋር ሰርቻለሁ ማለት ነገሮችን እንዳለ ያየው ነው እዚህ ያሉትን ነገሮችና ዋናው የሰራው ስራ ጥሩና ራሱን የጠበቀ ከሆነ የሆነ ሰው ያዳምጠዋል ሙዚቃን ከዛ መተው ያናግረዋል ይያልኩ ያለው ስለ ሁሉም ነገሮች አቃለው ማለት አይደለም ግን በሁለቱ ዓለም ላይ ያሉትን ነገሮች እየሰራው ነው ያንን ደግሞ አክብረው ሰምተው አድንቀው ደግሞ ሊያገኙ የሚፈልጉ
አርቲስቶች ይኖራሉና ከነሱ ጋር መስራት ደግሞ በጣም ትልቅ አጋጣሚ ነው እና አንዳንድ ስራዎችን ስትሰራ ምንድነው ማረጋው አብሮኝ ሊሰራ የመጣውን ሰው የመጨረሻ አቅሙን ተጠቅሞ እንዲሰራ ለማድረግ ሁሌ ግፊት አረጋለሁ እናም በመጨረሻ የሚሆነው ነገር ምንድነው የሰራውን ስራ ያዩታል እጅግ ጥሩ የሆነ ስራ ስትሰራ እጅግ ጥሩ የሆነ ስራ ነው ያለህ ማለት ነው ስለዚህ እነሱ መተው ካንተ ጋር ለመስራት ይፈልጋሉ እና ብዙ ጊዜ ሲሰራ 3-4 ሙዚቀኞችን በአንድ ይዤ መስራት አልፈልግም አንድ ሙዚቀኛ ነው አንድ ጊዜ ይዤ መስራት የምፈልገውና አዝማሪዎች ከሆኑ ለምሳሌ አዝማሪነት ካለው ሙዚቃው ላይ አዝማሪ ቤት ይሄዳለው አንዳንድ እንትኖችን ለመስማት ሂፕ ሆፕ ምናምን ከሆነ ክለቦች ይሄዳለው አየሩን ለመረዳት ሞክራለሁ የዛን አርቲስት አየር ምክንያቱም እዛ ውስጥ ሆኜ መስራት የምፈልገው እንጂ ከውጭ ሆኜ ገንዘብ ለመሰብሰብ ወይንም ምናምን አይደለም መስራት የምፈልገው አብዛኞቹ አርቲስቶች እኔ ጋር መጥተው መስራት የሚፈልጉት ለምንድነው አልዋሽም ማለት እንዴት ነው ዝም ብለ የሆነ ነገር ሰርታው በጣም አሪፍ ነው ይሄ ቆንጆ ነው ምናምን ማለት አልፈልግም በቃ ውስጡ መግባት እፈልጋለሁ እዛ ሙዚቃ ውስጥ ገብቼ ነው መስራት የምፈልገው እና ያንን ነገርም ስሰራ ደግሞ ስሜንና ማንነቴን እጠብቃለሁ እዛ ሙዚቃ ላይ ስለዚህ ያ ነገር ደግሞ ለኔ ምንም ማልደራደርበት ነገር ነው ስሜን እጠብቃለሁ ስራዬን እጠብቃለሁ My reputation is the number one priority to maintain Well, I mean, more than anything, when I discovered that live music was not going to be the best. ወደ ፋሽን የገባሁት ድንገት የሙዚቃው ኢንዱስትሪ ካልሆነልኝ ብዬ ነው ወደ ፋሽኑ ተገንጥዬ ስወጣ የሚዛመዱ ነገሮች ናቸው ብዬ ነው ሙዚቃና ዲዛይኒንግ ምክንያቱም ስቴጅ ላይ ስትወጣ የራስህ የሆነ ልብስ ለብሰህ ብትወጣ ጥሩ የሆነ እይታ ተማርካለ ሰዎች አንድ ጊዜ መድረክ ላይ ስራ ለሰራ ወጥቼ ተመልካቾቹ ጋር ተመሳሳይ ጃኬት ያደረገ ሰው አየሁኝና ከዛን ጊዜ በኋላ ለምን የራሴ የሆነ ዲዛይን አልጀምርም በሚል ነው የጀመርኩት ይሄንን እና ከዛ በኋላ የልብሱን ስራ ጀመርኩኝ በጣም ጎበዝ ልጅ አለ አብሮኝ የሚሰራ ኃይለ ኢየሱስ ይባላል ኃይለ ኢየሱስ ፍሎሪዳ ነው የሚኖረው አንድ ቀን የሚባለውን ዲዛይኒንግ የጀመርነው እዛ ነው መጀመሪያ የጀመርነው በዲዛይኒንግ ልብሶችን ዲዛይን ማድረግ ነበር ከዛ በኋላ ግን ወደ ቦርሳ ሄደ እኔ በጣም የቦርሳ አድናቂ ነኝና አሜሪካን ያለው ከሜሪላንድ ወደ ዲሲ በጣም መላለስ ነበርና ብዙ አለ የጀርባ ቦርሳ ይዛለው ወገቤ ላይ አስራለው በቃ ቦርሳን በጣም ተጠቀም ነበር እና የቦርሳው ስም የዲዛይኑ ስም አንድ ቀን ይባላል አንድ ቀን የተባለበት ምክንያት ያው ብዙ ነገሮችን አልፈ ነው ለዛች ቀን ነው የምትኖረው በሁሉም ነገር ለምሳሌ አትሌቶች ከሆኑ ብዙ ጊዜ ትሬን አርገው ጨርሰው እዛች ቦታ ላይ አንደኛ ወይም ከአንድ እስከ 3 ወጥተው ሽልማቱ ላይ ወጥተው ባንዲራቸውን ይዘው የሚያውለበልቡበት ቀን ያቺን አንድ ቀን ነው ሁሉም ሰው የሚናፍቃትና ትሬኒንግ በሚሰሩበት ጊዜ በሚሰለጥኑበት ጊዜ ያቺ ቦርሳ ይዘዋት ነው የሚዞሩትና እንደ ተስፋቸው እንድትሆን ነው እና በዚህ በዲዛይኒንግ መስክ ከገባው እኔ ወደ 5 አመት አካባቢ ሆኖኛል ሱቅም ከፍተናል ከ6 ወር በፊት እና በጣም ጥሩ የሆነ መንገድ ላይ ነን አሁን ይሄንን አንድ ቀንን ወደ ዓለም አቀፍ ገበያ ለማስገባት getting it to the international market on a bigger scale Alen 0.5 on the beat laying in my bed I mean I've been very very fortunate with names in my life like I didn't really think hard about naming things like for example my studio is called Ears ስሞችን ለማውጣት ብዙ ጊዜ ረጅም ሰዓት አላሳልፍም አንዴ ይመጣልኛል በዛው ትክክል ሆኖ ይቀራል ይሳካልኛል ይመስለኛል ስም አወጣጥ ላይ ለምሳሌ አሁን ያላችሁበት የሙዚቃ ስቱዲዮዬ ኢርስ ነው የሚባለው የኢስት አፍሪካን ሪኮርዲንግ ስቱዲዮ ማለት ነው ከዛ በኋላ እዛው አሜሪካን ያለው ኢትዮጵያ ከመምጣቴ በፊት የቤተሰቦቼ መኖሪያ ቤት ውስጥ ሆኜ ቁጭ ብዬ ያሰብኩኝ ነበርና አባጋጣሚ አንድ ቀን የሚለው ነገር መጣልኝ እሱን ሐሳብ ያስኩትና ያው ጀመርኩት ማለት ነው እዛ ቁጭ ብዬ በማስብበት ሰዓት ላይ ምንድነው ይመጣልኝ ያው አንድ ኬኒ ነው ያለው
አንድ ቀን ነው ያቺንም ነገር ያስብኩባት ነገሮችንም አልፈ ከሄድክ በኋላ ለሆነች ቀን ነው ምትሰራው ስለዚህ ያው ከጉዞዬ ስመለስ ወደ ኢትዮጵያ አንድ ቀን እንጀምርኩኝ one day that concept came about as well and yeah then I came back from my trip and started and again like we started to infinity standing on my shoulders always testing me stay strong to find the inner peace with mind over matter mind over matter one of the main components of Andikan is the use of fabrics from around the continent because I was just very inspired by colors ያ ለአንድ ቀን ትልቁ ግብአት የሚሆነው ምንድነው ዓለም አቀፋዊ ይዘት ያለው ቀለሞችን መጠቀም ነው ጨርቆችን መጠቀም ነው የሆነ እይታ አለኝ ለነሱ ጥሩ ነገር የሚያስተላል አፍሪካዊ የሆኑ ከለሮችን በጣም መጠቀም ፈልጋለሁ የራሳቸው የሆነ ስሜት ያላቸው ከለሮች ናቸው ሳላስበው ነው እንደነዚህ አይነት ቀለማቶች ላይ የአፍሪካ ከለሮች ላይ እንደሱሰኛ ነገር ይሁንኩት አዲስ አበባ የአፍሪካ ሀገራት መቀመጫ ነች እና በዚህ ደግሞ ከለሮቹ ስሜት ይሰጣሉ አዲስ አበባ ላይ ሆኖ አንድ ቀን መሰራቱ ስሜት ይሰጣሉ በያስባለሁ ራሴን በኢትዮጵያ ባህል ብቻ ማሰር አልፈለኩም ያው አሁን እንደነገርኩ አዲስ አበባ የአፍሪካ ሀገራት መቀመጫ እንደመሆኑ ሁሉንም የአፍሪካን ከለሮች ማምጣት ፈልጋለሁ እንደዚህ ዲዛይኒንጉ ላይ በተረፈ ስለ ቆዳው ለማውራት ኢትዮጵያ በጣም ቆንጆ የሆነ ቆዳን ነው የምታመርተው ያው ሰው የስጋ ተጠቃሚ ስለሆነ ያሉት ቆዳዎች በጣም ጥሩ ናቸው ለእንደዚህ አይነት ስራ አሁን እየሰራ ያሉት ከባቱ ታይነሪ ጋር ነው እና በጣም ደግሞ ደስ የሚለው ነገር ምንድነው መርካቶ ገበያ ነው እና ራሴ ነኝ በጣም የሚገርመኝ ለራሴ እስከዛሬ ራሴ ነኝ መርካቶስ ቆዳን ያገኘሁት እና ዝም ብዬ እየሄድኩ ያለ ሸራተራን አገኘሁትና እዛ ጋር በቃ ሁሉም መፈልጋቸው የቆዳ አይነቶች አሉ እዛ ቆዳ ማግኘቴን በጣም ነው የገረመኝ ቦርሳ መስራት ከመጀመራችን በፊት ነበር ያገኘሁትና በጣም ደስ ብሎኝ ነበር ያንን ቦታ ካገኘሁት በኋላ ነው እንግዲህ ወደ ቦርሳ ዲዛይኑ የገባነውና የምከተላቸው ሰዎች አሉ ዲዛይነሮች ሆነው ጥሩ ታሪክ ያላቸው ሰዎች ዲዛይኑ ላይ ስሜታቸውን ሲያሳርፉት ያራሱ አንድ ትልቅ ነገር ነው great stories behind their designs not just a brand that's just a brand for being a brand like but people who have great stories so that's what I enjoy most actually love Mercato like I feel at peace in Mercato strangely enough in amongst it Mercaton እኔ በጣም ነው የምወደው ማለት ጩኸቱ እንዳለ ሆኖ ውጥንቅጥ የሆነ ነገር እንዳለ ሆኖ ያው ምናቀው ነገር እንዳለ ሆኖ ለኔ መርካቶ በጣም ጥሩ ቦታ ነው ሁሉም ሰው ተጠንቅቆ ነው የሚሰራው ማለት ትችላለህ እና ያልተጠነቀቀ ሰው በአጋጣሚ አንድ ብረት ጭንቅላቱ ላይ ተሰክቶበት ሊሄድ ይችላል እና ሁሉም ሰው በተጠንቀቅ ነው የሚሰራው የሚሰሩትን ነገር ያቃሉ እኔ እንዲያውም አንዳንዴ ሳስበው ማታ ላይ የምሽት ክበብ ከመሄድ መርካቶ መሄድ የሚያዝናናኝ አይነት ሰው ነኝና እዛ ቦታ ያለው ነገር እንዳለ ደስ ይላል ሁሉም ነገር ቆንጆ ነው ደስ ይለኛል በጣም መርካቶ በጣም ወደው ቦታ ነው ማለት ሌላ ቦታ ላይ ሌላ የከተማው ክፍሎች ላይ ማታገኛቸው ነገሮች ነው እዛ ጋር የምታገኘውና በጣም ነው ወደው መርካቶ ነው I'd rather go to Mercato than go to a nightclub actually for entertainment people gonna shout when they don't right now I usually produce one order per week and that may be like 10 bags you know and it's አሁን ላይ አንድ ትዛዝን በአንድ ሳምንት ነው እየሰራን ያለ ነው አንድ ትዛዝ ማለት ወደ 10 ቦርሳ አካባቢ ማለት ነው አሁን ላይ በይበልጥ እየሰራን ያለ ነው ዲዛይኑ ላይ ሳይሆን ነገሮችን ማገጣጠም ማለት ነው አሁን ላይ ከ40 በላይ የሚሆኑ ቦርሳ ዲዛይኖች አሉን ከ40 በላይ ቦርሳዎች አሉን በተለያዩ አይነት ቀለማት አሉ በተለያዩ አይነት ዲዛይኖች አሉ እና እኔ ደግሞ ስሰራ
አንድን ቦርሳ ሁለት ያልሰራም አንድን የቦርሳ ዲዛይን በቃ አንድ ዲዛይን ለአንድ ቦርሳ ነው ከዛ እንደዛ ነው የምሰራው የራሴ የሆነ የከለር ምርጫዎች አሉኝና እነሱ ደግሞ ከየቦርሳ ዲዛይኑ ጋር የሚሄዱ ናቸው ከቅርብ ጊዜ ወዲህ በሳምንት አንድ ቀን ለዲዛይኒንግ እሰጣለሁ ቁጭ ብዬ ዲዛይኒንግ እሰራለሁ ቦርሳዎቹ ራሳቸው ሙዚቃ ናቸው ለኔ ማለት ሙዚቃን የምሰማበት አይነት ስሜት ነው የሚሰማኝ ቦርሳዎችን ሳያቸው ልክ ሙዚቃን በከበሮ በፒያኖ በጊታር እንደምትሰራው ሁሉ ቦርሳዎችም እንደዛ ናቸው እንደ ሙዚቃ ናቸው just like you make a song with a drum with a bass with a keyboard like it's the same it doesn't change for me in my mind everywhere you walk in my talk what happens is my team and I አብሮኝ የሚሰሩ የቡድን አባላት አሉ ከቡድኖች አባላት ውስጥ አንዱ አድማሱ አበራ ነው እሱም አብሮኝ የሚሰራ ነው ዲዛይነርም ነው ስነ ምህንድስናም ሰራተኛ ነው አርኪቴክት ነው ማለት ነው እኔና እሱ በቦርሳው ላይ ያሉ ዲዛይኖችን ነው አንድ ላይ የምንሰራው ልክ ዲዛይኑን እንደጨረስን ወደ ሄኖክ ነው የምንልከው ሄኖክ ሰፊያችን ነው ቆዳውን የሚሰፋው ሰው ነው ከዛ ሄኖክ ጋር ነው ወስደዋለን እሱ ደግሞ ዲዛይኑን አስተካክሎ ቆርጦ ለክቶ መስፋት ይጀምራል ማለት ነው እና ፕሮሰሱ ምንድነው ለምሳሌ እኔ የምፈልገውን ነገር ለአድማሱ አስረዳዋለሁ አድማሱ ፓተርኑን ወይንም ቅዱን ይሰራል ዲዛይኑን ይሰራል ከዛ በኋላ ሁለታችን ተነጋግረን እና ያመንበትን ነገር ምን ያህል ቆዳ እንደሚያስፈልገው ነው ይገምትና እሱን ደግሞ ለሄኖክ ወስጄ ሰጠዋለሁ ሄኖክ ይሰራዋል ማለት ነው You will never find love in a place where love don't live Our store is located in around የኛ ሱቅ መገኛው ጦር ኃይሎች አካባቢ ነው ምንድነው ማስበው እኔ ብዙ ጊዜ የቤቱን ስሜት ላይ ነው ጊዜን ማጠፋውና ቦርሳዎቹ የአርት ውጤቶች ናቸው ብዬ ስለማስብ ብዙ ጊዜ እነሱን ይሄ የአርት ጋለሪ አይነት ሙድ እንዲኖረው ነው እየሰራ ያለውትና ሙዚቃም የኔ ስሜት መግለጫ ነውና ማዘጋጃቸው ነገሮች አሉ ኒውዮርክ ላይ ትንንሽ ሱቆች አሉ እንደዚህ አይነት የሆኑና እዛ ስትገባ የሚኖርህን ስሜት ለማምጣት ነው አሁን እዚህኛው ሱቅ ላይ እየሞከርኩ ያለውትና ብዙ ጊዜ ስሜቱን እንዲሚረዳው ስሜት የሚሰጥ ነገር ነው ሱቅ ውስጥ ማድረግ የምፈልገው ብዙ ሰዓቴን ማሳልፈው እዛ ነው ብዙ ጊዜ መደክመው ለምኑ ነው ቤቱ ለሚኖረው ገጽታ ነው በሳምንት የተወሰኑ ቀናቶች እዛ ሄድና ዝም ብዬ ቁጭ እላለሁ ማለት ሱቅ ውስጥ ቁጭ እላለሁ ስሜቱን ለማግኘት ሞክራለሁ መጨመር ያለብኝ ነገር ካለ መቀነስ ያለብኝ ነገር ካለ እነዛ ነገሮች ለማስተካከል ነው ብዙ ሰዓቴን ማጠፋው እዛ ቁጭ ባልኩበት እነዚህን ባሰብኩበት በማያቸው ነገሮች ላይ የቦርሳው ዲዛይን ላይ ምን መጨመር እንዳለብኝ ምን ማስተካከል እንዳለብኝ ጊዜ ሰጥቼ ማሰብ what my role is in that if it brings you pain love don't live there if it leads you to a sunken place love don't live there if it takes away your joy I like to thank my partners and the people that work አንድ ቀንን አብሮኝ እየሰሩ ላሉ ባልደረባዎቼ ላመሰግን ወዳ ሃና ደስታ ኬኖክ ካሳሁን አድማሱ አበራን በጣም ማመስገን ፈልጋለሁ ጥሩ ቡድን ናቸው ከኔ ጋር ወደፊትም ደግሞ በትልቁ ተደራጅተን እንደምንቀጥል ተስፋ አለኝ ይሄ የምትመለከቱት በጋሻ በረሞላ የተሰራ ልዩ ክራር ነው ለኔ ጋሻ በረሞላ የሙዚቃ አጎቴ ነው ብዬ ነው ማስበው
እንደዚህ አይነት ሙዚቃዎች እጫወታለሁ አንዳንዴ ብቻዬን ስሆንና ራሴን ማረጋጋበት አይነት ሙዚቃ ነው አንዳንድ ጊዜ ደግሞ ክራርን በመሰራቸው በማዘጋጃቸው ሙዚቃዎች አስገባቸዋለሁና ማስገባቸው የሙዚቃውን ስሜት ለመከተል በሚል አንዳንድ ጊዜ አስገባቸዋለሁ I don't call the Ethiopian sound but it's for the feel of it people like to talk sometimes you know and this is about that so here we go What People gonna shout when they don't know what to say People gonna fight when they don't know how to slay People gonna run when they don't know where to go Everywhere you walk, them a talk What They say who the Lord bless Let no man curse They say that the meek shall inherit the earth In these times of mass distraction Let our hearts be open To the words of the truth Not just the ones that are spoken People gonna shout when they don't know what to say And people gonna bite when they don't know how to slay And people gonna run when they don't know where to go Everywhere you walk, them a talk What When you're up, they wanna bring you down With harmful words And when you shine, they wanna take your crown For all it's worth But you don't have to give these things no light If you're doing the works Keep your eyes on your destiny Remember to keep God first People gonna shout when they don't know what to say People gonna bite when they don't know how to slay People gonna run when they don't know where to go Everywhere you walk, them a talk What And when you're up, they wanna bring you down, yeah And when you shine, they wanna take your crown And when you're up, they wanna bring you down And when you shine, they wanna take your crown, yeah People gonna shout